ወራህመቱ ለበረካቱ የቻናላችን በተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላ። ዛሬ እንግዲህ የጓደኛየን ወንድም ብራንክ ዳረግ ነው ማለት ነው። ኢንሻአላ አብራችሁኝ ተከታተሉ። ልደውልለት ነው ማለት ነው። ብራንክ ላረገው ምን እንደሚል አብረን እንከታተል። እየጠራ ነው። አሎ ሰይድ። አይ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው? አልሐምዱሊላህ። እንዴት ነሽ? ደህና ነኝ። የሆነ ችግር ነበረ። አይ ችግር ነበረ። ስማ፣ የሆነ ችግር ዜናት ሰው ሰዎች ጋር ተጣልታ ስትሄድ ሻርጣ ያዛት አሁን ይዟት አሁን ደውለን ምንም በቃ ማረገው መላው ጠፋኝና ባሏ ላይ እንዲያልደውል ይደነግጣል ማለት ነው። እናንተ ላይ ደወልኩኝ። ምን ብዬ ቀልድ ያለሁኝ እንዴ? ህዝበዙ ዙሪያ ለምን ቀልድ ያለሁኝ? እና እንድትተባበረ ነው። 5000 ብር አሏት ለማውጣት ማለት ነው። 5000 ብር? አይዮ። ምን ይሻላል? እኔ ነጀ ላይ ያለችው ይሄው የአንድ ወር ገና አንድ ወር ወሬን እንኳን አልሞላሁም። እና ተባበረኝ እና እናውጣት። ባሏም ሳይሰማ ማለት ነው፣ ሳይደነግጥ። ቢሰማ ይደነግጣል። ኧረ እኔም አዲስ ስራ ገብቼ ብር የለኝም። እና ምን ይሻላል ሰይድ? በቃ ሰይድ ያገባ ትግባ። ለምን እንደዚህ ትላለህ? አሁን በአሁን ጊዜ ታውቃለህ፣ ሮምዳን እንኳን ሲወጣ ቢሻላል እንጂ ብንተባበራት። እና ታዲያ 5000 ትወጣለች? ትወጣለች አለ። በ5000 ብር ማለት ነው። እሷ ራሱ ወጣለሁ ብላኝ አሁን ቅድም ደውዬላት ማለት ነው። እኔ ጋ ያው 2000 ብር አለ። ሰዎችን ያው ወሬን አሁን እየሞላ ስለሆነ ሰጡኝ ልና 3000 ብር ቢያንስ። 3000 ብር? ይሄ ሰይድ ይሰማል ይሰማል። እሺ ምን ይሻላል? አይ እንግዲህ በቃ እኔ 1000 ብር አገኛለሁኝ፣ እሷ እልክልሻለሁ። እሺ በቃ 4000 ብር ያው እኔ ልቻል። እንግዲህ የምትችል ከሆነ የምታይዙ አንቺ ነሽ። በቃ አንተ ላይ እንድታገኝ አደርጋለሁ። በቃ እንድትገናኙ አደርጋለሁ ማለት ነው። እታገላለሁ ማለት ነው እንድታገኛት። እሷ አሁን የምትገኝበት ስልክ አላት? አይ ስልክ ያው በብር ስለምትወጣ ስልክ ይሰጧት። በቃ አሁን ታገናኛለች። ትንሽ ቆየት ብዬ ቢያንስ አንድ ግማሽ ሰዓት ፈጠን አድርጌ ታገናኘኝ። እሺ ያው እንዲታበረታታኝ ማለት ነው። ተጨንቃለች። ችግር የለውም ችግር የለውም። ምን ይሻላል ያኔ? አገሯ ትግባ ወይን ደግሞ ያው ተባብረን እናውጣት። አይ እኔ እንግዲህ ታውቂያለሽ፣ ያው ወንድ የሚሰራውበት ትንሽ ብር ነው። ባለችኝ አግዝሻለሁ፣ እናውጣታለን። አይ ደግሞ ከዚህ በላይ ካልሆነ አልችልም የምትይ ከሆነ አገሯ ትግባ ይሻላል። ይሻላል ያው አገሯ ብገባ ይሻላል። እኔ ራሱ ታውቃለህ 2000 ብር ነው ያለኝ እጄ ላይ፣ እንዴ ብዬ አትበቃም። ስለዚህ እኔ ራሱ ያለችኝ እሷ ብቻ ናት። እሷንም ያኔ ካልጨመርኩባት 1000 ብር ራሷ ትሞላል። ስለዚህ አገሯ ብትገባ የተሻለ ሚሆነው። ባሏ እኮ እንግዲህ ባሏ አያጣም ነበር፣ ግን አልሁን አልነገር ነውም ያው እንዳይጨነቅ ማለት ነው። ቆይ ለምን ባሏ ነገሽ? ይደነግጣል። ለምን ይደነግጣል? የምትገባው ሀገሯ እንጂ እኮ ወይም ሌላ ነገር አይደለም። መድሪ እንግዲህ እስኪ እነግረዋለሁኝ በኋላ።
አረ እኔ ነግረው ለመጀን ስለአንዴ አጭክሬው ምንም ቤት አስላለ ነግረው አለ። አይ ሰይድ እና ማለት ነው ወይ ልጅቷ እንድትወጣ ነው የምትፈልገው ወይስ አገሯ ለመሄድ? እሷ ሄዳለሁ ትብላለች አገሯ፣ እኔ ግን እንድወጣ እፈልጋለሁ። አንቺ ነሽ እንድትወጣ ምትፈልገው? አዎ። አይ በቃ ምርጫ የእሷ መሆን አለበት። ያንቺ ነው ይቅርታ ሰይድ፣ ያው ብራንክ ነው። ዛሬ ተገኝተን ማለት ነው። እውነትሽ ነው? እውነቴን ብራንክ ነው። አግኝቻለሁ ማለት ነው ዛሬ። ይቅርታ ደንግጠሃል መሰለኝ። ውድና የተከበራችሁ ውድ ተመልካቾቻችን ይሄን ይመስላል ብራንኩ ማለት ነው። እንሻላ እንግዲህ እንደወደዳችሁ ተስፋ እናደርጋለን። እንሻላ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።